በአማራ ክልል እስካሁን የተማሪዎች የምዝገባ ሂደት 52% ብቻ መሆኑን የክልሉ ትምህርት ቢሮ ገለጸ። ሊመዘገብ ከታሰበው 6.2 ሚሊዮን በላይ ተማሪ በጸጥታና በሌሎችም ችግሮች ምክንያት አለመሳካቱን ቢሮ አስታውቋል። ችግሩ ሰላም ባለባቸው አካባቢዎች ጭምር የተከሰተ መሆኑ ተገልጿል። የዝባለም ጌታ ነው። በ2016 የትምህርት ዘመን የአማራ ክልል ትምህርት ቢሮ ከ6.2 ሚሊዮን በላይ ተማሪዎችን በመመዝገብ በትምህርት ገበታቸው ላይ እንዲገኙ ለማድረግ አቅዶ ወደ ስራ ገብቶ ነበር። ይሁንና ክልሉ በገጠመው አለመረጋጋትና ሌሎች ምክንያቶች አሁን ላይ የታቀደውን ያህል የተማሪ ቁጥር መመዝገብ ሳይቻል ቀርቶ 52% ላይ ተንጠልጥሎ ቀርቷል። በተለይም የምዕራብና ምስራቅ ጎጃም አካባቢዎች ችግሩ የከፋባቸው አካባቢዎች ናቸው። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለናስመዘግብ ያሰብነው 6.2 ሚሊዮን ተማሪ ነው። በዚህ ዓመት የጀመርነው ትክክል ናቸው። አሁን ባለን አፈጻጸም ትልቅ ቁጥር ያላቸው የጎጃም ቀጠናዎች በሙሉ ዜሮ ነው። ያ ስለወረደብን 52.12% አካባቢ ደርሰናል አሁን ባለው ማለት ነው። ነገር ግን ይሄንን አመጣን ትልቅ ስራ እየተሰራ ነው። አሁን የትምህርት አጋር አካላትን በሙሉ ጠርተዋል። ሁሉም ዞኖች ዲስከስ ያደርጋሉ። በዚህ ሳምንት በፍጥነት እንዲመዘግቡና መጻፍ እንዲያሰራጩ ኮሙኒኬት ተደራርገናል። ችግሩ ሰላም በሌለባቸው አካባቢዎች ብቻ ሳይሆን ባህር ዳርን ጨምሮ በሌሎችም ሰላም በሰፈነባቸው አካባቢዎች ጭምር መኖሩን ነው ቢሮ ኃላፊው አይገለጹት። የትምህርት ንቅናቄ ያልተሰራ በመሆኑ ችግሩ እንደተፈጠረም ይናገራሉ። ባህር ዳርም ቢሆን 100% አልሞላንም። ክረምት ቤተሰብ አካባቢ ሄዱ ተመልሶ ወደ ስራ ቦታቸው ሰላም ባለበት ትምህርት በጀመረበት ለመሄድ ትራንስፖርት ችግር አለ። እንደዚህ አይነት ክሌሞች አሉ። ከዚያ በላይ ተርኖቨር ኢፌክቱ ቀላል አይደለም ያመጣው። ይሄን ለማድረግ ሐምሌ ላይ የጀመርነው የትምህርት ለትውልድ ንቅናቄ ማስቀጠል አልቻለም። በተፈጠረው ችግር ምክንያት ያን ንቅናቄ ማስቀጠል ብንችል ኑሮ ያሰብነውን እቅድ ማሳካት እንችል ነበረ። ቀጣይ ሴኩሪቲ በሆነበት አካባቢ ለመስራት ቅድም እንዳልኳችሁ ስልጠናዎች በዞን ደረጃ እየተሰጡ ነው። ምክክሮች እየተደረጉ ነው። ብዙ መድረኮች ከህዝብ ጋራ መድረኮች እየተፈጠረ እየተወያየን ያለንበት ሁኔታ ነው። የምጋፖን ደግሞ ለማካካስ የራሳችን ሶሉሽን እየወሰድን የምናስተካክለው ነው። ለምን አልተፈጠረም ተታውቁት ስለሆነ ሌላ ምንም ምክንያት የለንም። የሴኩሪቲ ችግር ነው። በአዲስ ትምህርት በሚጀመርባቸው አካባቢዎች ተማሪዎች ትምህርቱን በምን መልኩ መማር እንዳለባቸው ቢሮ እቅድ ያዘጋጀ ሲሆን ባለሙያዎች ስራዎችን እየሰሩ መሆኑንም ነው ዶክተር ሙሉነሽ ያነሱት። ከዚህ በኋላ ለሚጀምሩት የአመቱን ካሌንደር ሪቫይዝ እያደረግን ነው። እንዴት ማካካስ እንደሚችሉ የራሱ ባለሙያ ያለው የስርዓተ ትምህርት ባለሙያ ያለው ትምህርት ቢሮ በዚህ አፕዴት እያደረግን ካሪኩለሞች ካሌንደሮችን ሪቫይዝ እያደረግን ኮሚኒኬት እያደረግን ለማስተካከልና ለመሸፈን የትኛውን ሶሉሽን እንጠቀማለን ስንጨርስ ምናወራቸው ይሆናል ማለት ነው። በየትኛው መልኩ የትኛው ላይ ምን መስራት አለብን፣ እስካሁን የጀመሩት ላይ ምንድነው ማስተካከያ ማድረግ ያለብን፣ ክፍለ ጊዜ ድልድሉ ሊሆን ይችላል፣ ሰዓት ድልድሉ ሊሆን ይችላል። እነዚህ ላይ እየተጠና ባለሙያ ቁጭ ብሎ የቴክኒክ ኮሚቴ ራሱ እየሰራ ያለበት ሁኔታ ያለ መሆኑን ማንሳት ነው የምፈልገው።